እዚህ ቪዲዮ ላይ የምናየው ኬሚካል ፎርሙላስ ወይም ደግሞ የኬሚካላዊ ቀመሮችን ይሆናል ማለት ነው። ስለዚህ ኬሚካል ፎርሙላ is the symbolic representations of an element or a compound ይላል። ሶ ኬሚካላዊ ቀመር የምንለው የአንድ ንጥረ ነገር ወይም ውህድ መሰየሚያ ነው የሚለው። ለምሳሌ ኬሚካል ፎርሙላዎችን በሁለት አይነት መልኩ ልንጠቀማቸው እንችላለን። የመጀመሪያው ፎርሙላስ ኦፍ ኤሌመንትስ ወይም ደግሞ የንጥረ ነገሮች ቀመር ሲሆን፣ ሌላኛው ደግሞ ፎርሙላስ ኦፍ ኮምፓውንድስ ወይም ደግሞ የውህዶች ቀመር ሊሆን ይችላል። ስለዚህ ፎርሙላስ ኦፍ ኤሌመንትን በምናይበት ሰዓት it consists of one kind of symbol ይላል። ስለዚህ አንድ አይነት ምልክትን ይይዛል። ስለዚህ አንድ አይነት ምልክትን የሚይዝ ከሆነ ፎርሙላስ ኦፍ ኤሌመንት እንለዋለን። ለምሳሌ ሄሊየም ሄሊየም ከሆነ HE አንድ አይነት ምልክት ነው። ሶ HE የሄሊየም የሚለውን ኤሌመንት የሚለካልን ወይም ደግሞ የሚወስድልን የሚወክልልን ملكت يونال مالتنا نجر جن formulas of compound ويم دمو هودو جن بمناي بسات دمو it consists of more than one symbol كأند بلا يهونو symbolو جن يا مالت كأند بلا يهونو elementو جالو مالتنا الزاوست السنين نجر نالنو ميلن لمسالي water ويم وهم بمتاو بسات H2O نو chemicaloي formula so H2O نو مالت hydrogen ناك oxygen يتسرى وود مهون ياسا ينا مالت so H hydrogen نو O دقما U oxygen نو مالتنا سلزي بغلطو اينات ملكولن ناچون جلالن ይህን በምናይበት ሰዓት አሁን የመጀመሪያውን በደንብ አድርገን እንይ። ፎርሙላስ ኦፍ ኤሌመንትን በምናይበት ሰዓት ወይም የንጥረ ነገሮችን ቀመር ስናይ a molecule is the smallest particle of an element or a compound that has a stable independent existence ይለናል። ስለዚህ ሞለኪዩል የምንላቸው ምንድን ማለት ነው? የተረጋጋ ገለልተኛና ህልውና ያለው የአንድ ንጥረ ነገር ወይም ውህድ ትንሹ ቅንጣት ነው የሚለው። ስለዚህ ያን ትንሹን ቅንጣት ሞለኪዩል ብለን እንጠራታለን ማለት ነው። ይሄ በደንብ ግልጽ እንዲሆንልን ለምሳሌ ሞለኪዩሎቹን የመጀመሪያውን ሞኖ አቶሚክ ወይም ደግሞ ባለ አንድ አተም ሞለኪዩሎችን እናያለን። ባለ አንድ አተም ሞለኪዩሎች ውስጥ ለምሳሌ ኖብል ጋዝ የምንለው አለ። ኖብል ጋዝስ ወይም ደግሞ ጉዝ ጋዝ ይላል የምንጠራቸው የጋዝ አይነቶች አሉ። እነዚህ ምንድናቸው የሚለው ኖብል ጋዝስ so they exist uncombined as a single atom ነው። ስለዚህ እነዚህ ጉዝ ጋዞች እንደ ነጠላ አተም ሳይጣመሩ ብቻቸው መገኘት የሚችሉ ናቸው የሚለው። ስለዚህ እነዚህ ኖብል ጋዝ ከምንላቸው ውስጥ ለምሳሌ ሂሊየም፣ ኒዮን፣ አርገን ክሪፕተን ዘነን እና ደግሞ ራዶን የምንላቸው እነዚህ ኤሌመንቶች አጠቃላይ ኖብል ጋዝ ናቸው። ስለዚህ እነዚህ ኖብል ጋዝ ደግሞ ሞኖ አቶሚክ ወይም ደግሞ ባለ አንድ አተም ጋዞች መሆናቸውን እናቃለን ማለት ነው። their formula are the same as their symbols ነው። ስለዚህ ፎርሙላቸው ኬሚካላዊ ፎርሙላቸው ራሱ ከሲምቦላቸው ጋር ተመሳሳይ ነው ማለት ነው። ለምሳሌ ሄሊየም ስል HE ነው ማስቀምጠው። ስለዚህ አርገን ስል ደግሞ AR ነው ማስቀምጠው። ራዶን ካልኩ ደግሞ RN ብዬ ካስቀመጥኩኝ የነሱ ኬሚካላዊ ፎርሙላቸውና ሲምቦላቸው ተመሳሳይ ነው። ምክንያቱም አንድ ምን ስላላቸው ማለት ነው አንድ አቶሚክ ብቻ ስለሆኑ ማለት ነው። ስለዚህ ሞኖ አቶሚክ ስለሆኑ እነሱ ተመሳሳይ የሆነ የኬሚካል ፎርሙላ ይኖራቸዋል ማለት ነው። ከዛ በተጨማሪ ደግሞ ዳይ አቶሚክ ሞለኪዩልስ እንላቸው አሉ። ያ ማለት ባለ ሁለት አቶም ሞለኪዩሎች ማለት ነው። ስለዚህ ሁለት አቶም የያዘ ሞለኪዩል በሚኖርበት ሰዓት እነሱ ምን ምን አይነት ነገሮች ናቸው የሚሉትም ማየት እንችላለን። ለምሳሌ ሃይድሮጅንን ስናይ ሃይድሮጅን ሲምቦሉ H ነው። ነገር ግን ሞለኪዩል በሞለኪዩል ደረጃ አስተስቀምጦ ፎርሙላው ሲቀመጥ ግን H2 ተብሎ ነው የሚቀመጠው። ያ ማለት አንድ ሞለኪዩል ውስጥ ሁለት ሃይድሮጅን አተሞች እንዳሉ ያሳየናል ማለት። ስለዚህ እዚህ ጋር ካያችሁት ሁለት የሃይድሮጅን አተሞች አሉ። ስለዚህ HH የሚል ሁለት አተሞች መኖራቸውን ያሳየናል። ስለዚህ ፎርሙላው H2 ሶ ከታች አነሳር ግን ሁለት እንጽፋታለን ማለት ነው። ግርጌ እንላታለን የግርጌ ቁጥር ማለት ማለት ነው። ሌላኛው ደግሞ ናይትሮጅን ነው። ስለዚህ ናይትሮጅን ምልክቱ N ነው። ነገር ግን ፎርሙላው ምን ይሆናል ማለት ነው? N2 ነው። ስለዚህ ዳያቶሚክ ነው። ሁለት አተሞች ያሉት ሞለኪዩል መሆኑን ያሳየናል። ልክ እንደምታዩት ሁለት አተሞች አንድ ላይ ሆነው ናይትሮጅን የሚባለውን ሞለኪዩል እንደሚሰሩልን ይነግረናል ማለት ነው። ሶስተኛው ኦክሲጅን ነው። ስለዚህ ኦክሲጅን ደግሞ ፎርሙላው O2 ይሆናል። ምልክቱ O ነው። ሶ እሱም ዳያቶሚክ ነው ማለት ነው። ልክ እንደዛው ሌላ ፍሎሪን እንደዚህ ሁለት ይኖረዋል። ክሎሪን እንደዚህ ነው። ብሮሚን እንላቸው ሁሉም ካያችኋቸው ከስር ከስር ሁለት ሁለት ተደርጎ ይቀመጣል ማለት ነው። ይሄ የሚነግረን ባለ ሁለት አተም ሞለኪዩሎች መሆናቸውን የሚነግረን ነው ይሆናል ማለት ነው። አዮዲን በተመሳሳይ ሁኔታ ይሄንን ያካሂዳል። ከዛ ውጭ ግን ደግሞ ሆሞ ፖሊአቶሚክ ሞለኪዩል ወይም ደግሞ ባለ ብዙ ተመሳሳይ አተም ሞለኪዩሎችም ሊኖሩ ይችላሉ። ያ ማለት ከሁለት በላይ ሲኖሩ ማለት ነው። ለምሳሌ ከሁለት በላይ ያለውን ብናይ ኦዞን ኦዞን ፎርሙላው O3 ነው። ሶስት ኦክሲጅኖችን ይይዛል ማለት ነው። ምልክቱ O ነው፣ እንደ ኦክሲጅን ነው። ነገር ግን ሶስት ሞለኪዩል ሶስት ኦክሲጅኖችን አንድ አድርጎ የሚይዝ ከሆነ ኦዞን ይባላል ማለት ነው። ከዛ በተጨማሪ ደግሞ ፎስፈረስ ነው። ሶ ፎስፈረስ ምልክቱ P ነው። ነገር ግን አንድ ሞለኪዩሉን ለመስራት አራት የፎስፈረስ አተሞች አንድ ላይ ይሆናሉ ማለት ነው። ስለዚህ P4 ብለን በዚህ ሁኔታ እናስቀምጣለን። እንደዚሁም ደግሞ ሰልፈር አለ። ሶ ሰልፈር ደግሞ እንደምታዩት ሞለኪዩሉ S8 ብለን እናስቀምጣለን። ሶ ስምንት አተሞችን አንድ ላይ ሊይዝ ይችላል ማለት ነው። እነዚህ በሚሆኑበት ሰዓት ደግሞ ፖል አቶሚክ ሞለኪዩል ወይም ደግሞ ባለ ብዙ አተም ሞለኪዩሎች ናቸው ብለን
እንጠራቸው እንችላለን ማለት ነው። ሌላኛው ወደ ኮምፓውንድ እንምጣ። ሶ ፎርሙላስ ኦፍ ኮምፓውንድ በመናይበት ሰዓት ኤሌመንትስ ኮምባይን ቱ ፎርም ኮምፓውንድ ይችላል። ስለዚህ ኤሌመንቶቹን አንድ ላይ ኮምባይን በመናረግበት ወይም በመናጣመርበት ጊዜ ምን እናገኛለን ማለት ነው? ኮምፓውንድ ወይም ውህዶችን ይሰጡናል። ለምሳሌ ቀላሉ ውሃን እንይ። ሶ ውሃን ስናይ የሃይድሮጅንና የኦክሲጅን ውህድ ነው ማለት ነው። ስለዚህ ሃይድሮጅንና ኦክሲጅን አንድ ላይ ተዋህደው የሚሰጡን ነገር ነው ማለት ነው። ሶ የመጀመሪያው እዚህ ጋር እንደምታዩት እንግዲህ ከሃይድሮጅንና ከኦክሲጅን ነው የተሰራው ይሄ ውህድ ማለት ነው። ሶ ይሄ ምን ይነግረና ስንል አሁን H2O እንላለን። ሶ ምንድነው ሁለት ምንድነች እዚህ ጋር ፕሬዘንት የምታረጋው ካለን እዚህ ሞለኪዩል ውስጥ ምን እንዳለ ነው የሚነግረን ማለት ነው። ሁለት ሃይድሮጅኖች አተሞች እንዳሉ ይነግረና ማለት ነው። ሁለት ሃይድሮጅን እዚህ ጋር አለ፣ አንድ ኦክሲጅን አለ ማለት ነው። ስለዚህ ከታች ያለችው አሁን ቁጥር ምን እንላታለን ማለት ነው? ሰብስክሪፕት ነው። ስለዚህ ሰብስክሪፕት የምትነግረን ከግራ በኩል ያለው ኤሌመንት ምን ያክል አተሞች እንዳሉት እዚህ ጋር ይነግረኛል ማለት ነው። ስለዚህ ሰብስክሪፕት ወይም ደግሞ የግርጌ ምልክት የምንላት የቁጥሯን አይነት ይሆናል ማለት ነው። ሶ ይሄን ምን ይነግረና ማለት ነው? ቱ አተምስ ኦፍ ሃይድሮጅን ያ ማለት ሁለት አተም ኦፍ ሃይድሮጅን እንዳለና ዋን አተም ኦፍ ኦክሲጅን ያ ማለት ምክንያቱም ኦክሲጅን እዚህ ጋር ካያችሁት ከስሩ አንድ ነው ወይም ደግሞ ካልተጻፈበት አንድ ነው ማለት ነው ባይ ዲፎልት። ስለዚህ ኦክሲጅን ደግሞ አንድ አተም ኦክሲጅን ነው። ስለዚህ ሁለት አተም ሃይድሮጅንና አንድ አተም ኦክሲጅን ሆኖ ማንን ይሰራሉ ማለት ነው? ውሃን እንደሚሰሩ ያሳየናል። ልክ እንደዛው ለምሳሌ ግሉኮስን እንይ። ግሉኮስ አሁን ፎርሙላው ካያችሁ C6H12O6 ነው። C ካርበን ነው፣ H ሃይድሮጅን ነው፣ O ደግሞ ኦክሲጅን ነው። ስለዚህ ምን ያሳየናል ማለት ነው? የመጀመሪያው ምን ያሳየኛል ማለት 6 አተምስ ኦፍ ካርበን፣ ሁለተኛውስ ደግሞ ምን ያሳየኛል ማለት ነው? 12 አተምስ ኦፍ ሃይድሮጅን ወይም ደግሞ 12 የሃይድሮጅን አተሞችን ያሳየኛል። የመጨረሻው ደግሞ 6 የኦክሲጅን አተሞችን ያሳየኛል ማለት ነው። ስለዚህ በዚህ ሁኔታ ኬሚካል ፎርሙላዎችን በቀላሉ እናንተ መረዳት ትችላላችሁ ማለት ነው። አሁን እንግዲህ ይህንን ምን ያክል እንደተረዳችሁት ለማየት እዚህ ጋር አንድ አምስት ጥያቄዎች አሉ፣ እነሱን እናያለን። የመጀመሪያው which one is formulas of compound ነው። ስለዚህ የውህድ ቀመር የትኛው ነው ካሉት ውስጥ የሚለውን A, H, E, B, C, L, C, H2O, D, K ይለናል። ስለዚህ መልሱ H2O ነው ወይም ውሃ ነው። ምክንያቱም እዚህ ጋር እንደምታዩት H2O ሃይድሮጅንና ኦክሲጅን ይዛል፣ ሌሎች ግን ብቻቸውን ኤሌመንት ሆነው ነው የተቀመጡት ማለት ነው። ሌላኛው which one is not noble gas? ስለዚህ ግዑዝ ጋዝ ያልሆነው የትኛው ነው? HE, O2, NE, AR ይለናል። ስለዚህ መልሱ O2 ነው፣ ኦክሲጅን ነው። ሌሎቹ HE ሂሊየም ነው፣ NE ኔን፣ AR ደግሞ አርገን ነው። እነዚህ ሶስቱም ኖብል ጋዝ ናቸው ማለት ነው። O2 ኦክሲጅን ግን ኖብል ጋዝ አይደለም። ሌላ ሶስተኛ which one is diatomic molecule? ስለዚህ ባለ ሁለት አቶም ሞለኪውል የትኛው ነው? A ኦክሲጅን፣ B ሃይድሮጅን፣ C ብሮሚን፣ D ፍሎሪን፣ E all። ስለዚህ ሁሉም ባለ ዳያቶሚክ ናቸው ማለት ነው። ስለዚህ ኢ ይሆናል መልሱ። አራተኛ which one is polyatomic molecule? ባለ ብዙ አተም ሞለኪውል የትኛው ነው? ኦዞን፣ ቢ ፎስፎረስ፣ ሲ ሰልፈር፣ ዲ ኦል ይለናል። ሶስቱም ባለ ብዙ ሞለኪውሎች ናቸው። ሶ ዲ ይሆናል መልሱ። አምስተኛ what is the formula of hydrogen? ስለዚህ የሃይድሮጅን ቀመሬቱ ነው ኤ ኤች፣ ቢ ኤች ቱ፣ ሲ ኤች ኢ፣ ዲ ቱ ኤች። ስለዚህ የሃይድሮጅን ፎርሙላ የትኛው ነው ማለት ነው? ኤች ቱ ነው። በሞለኪውል ስለሚቀመጥ ኤች ቱ ብለን እናስቀምጠዋለን ማለት ነው።